የመከላከያ ሰራዊት በካዲው የህወሓት ቡድን የደረሰበትን ጥቃት በመቀልበስ አጥፊዎችን በመቅጣት የህግ ማስከበር ዘመቻውን የአጥፊውን ቡድን የመጨረሻ ምሽግ በሦስት ሳምንታት ውስጥ በማፈራረስ አሁን ላይ አካባቢውን የማረጋጋትና አጥፊዎችን የማደን ሥራ እየሠራ ይገኛል። ሰራዊቱ ከመነሻው አንስቶ የጥፋት ቡድኑ የመጨረሻ ምሽግ ያደረጋትን መቀለን እስከ ተቆጣጠረበት ቦታ ድረስ ለንጹሐን ከለላ እየሰጠ አጥፊዎችን እየቀጣ ተጉዟል። ሰራዊቱ በተቆጣጠራቸው ከተሞች ያሉ አስተያየት ሰጪዎችም ድሉ ለእነሱ ይዞ የመጣውን ነጻነት ይደርስባቸው ከነበረው በደልና ጭቆና አንጻር ይናገራሉ። ከሽሬ ከአድዋ የራሳቸውን ሰዎች ነው የሚያመጧቸው እዚሁ ይህን አካባቢ እንዲያስተዳድሩ ወይም ይህን አካባቢ እንዲቀጠሩ ማለት ነው። እና የመጨረሻ አማራጫችን ምንድን ነው? እኛ ወደ አፋር በረሃዎች መሄድ፣ አለሙያችን ሌላ ቦታ መንከራተት፣ ከዚሁ አልፈን ተርፈን እንደገና ደግሞ ወደ ጅዳ የምንሄድባቸው አጋጣሚዎች ራሱ ወጣታችን ራሱ እዚህ ከተማ አለ አይባልም። እና በጣም እጅግ ዘርፈ ብዙ ችግሮች ነው ያደረሰብን። ልዩ ኃይሎቻቸው በየተለያየ ቦታ ላይ እየተሰማሩ ለወጣቱም በመደብደብ በመስበር የተጎዱ ልጆች አሉ። ተሰባብሮ እግራቸው ተመተው የተጎዱ ልጆች አሉ። ህይወታቸው የጠፉ የትም ቦታ እንደገቡ የማናቃቸው ልጆች አሉ። ስለዚህ በየቤቱ ቁስል አለ። ማጨው መቀሌ እየወሰዱ ቶርች ያደረጉት ያሰሩት እስካሁን ያልተለቀቁ ማጨውና መቀሌ ራሱ የታሰሩ ብዙ አባቶች ወንድሞች አሉ ማለት ነው። አጥፊው ቡድን ህይወቱን ለማስረዘም ያደርግ በነበረው መፍጨርጨር ከህፃናት አንስቶ እስከ አዛውንቶች ድረስ ለጦርነት ለመማገድም ተንቀሳቅሷል። ዋርድያ ነኝ። ከዋርድያ መሳሪያ ስለያዝኩኝ መሳሪያ የያዘ ሁሉ ግባ ስለተባለ ውጊያ ተጀመረ። ሸሽቼ አመለጠኝ። ሁለት ቀን ህበርሃ ነው ያደርሁት። ራበኝ። ከዚያም ደግሞ አስሜን ተነሳብኝ። ጸጽቶኛል። እንግዲህ እኔ ወደ ቤተ ክርስቲያን መሄድ ነበረብኝ እንጂ ወደ እነሱ መግባት አልነበረብኝም። በሐሰት ፕሮፓጋንዳው አጥፊው ቡድን የትግራይ ህዝብ ሊወረር ነው፣ ማንነቱና ባህሉን የሚጨፈልቁ ኃይሎች እየመጡበት ነው የሚል የሥነ ልቦና ጦርነት ህዝቡ ላይ ከፍቶ እንደነበርና መከላከያ ሰራዊቱ ቦታው ላይ ሲደርስ ህዝቡ ያየው ነገር ከዚህ በእጅጉ የሚለይ እንደሆነ አስተያየት ሰጪዎቹ ይናገራሉ። ብዙርድና መጻልእና መረፃ አካሂድና ብመረፃና ንሕና ሕዚ ብሓይሊ ክጭፍጭፍና ውሎም ዓድና ክወርና ውሎም ቀደም ሲል ህዝቡን እየሰበሰቡ በግድ ብልጽግና ሆኖ ተባልን። እኛ ግን ወያኔዎች ስለሆን አይቻልም ብለን በራሳችን ምርጫ አድርገናል። ነገር ግን የትግራይን ህዝብ ለመውረርና ለመጨፍጨፍ የተዘጋጀ ኃይል አለ እያሉ ይነግሩን ነበር። አሁን በተግባር ስናየው ግን ይህ አልሆነም። እኛ እንደዚሁም አልመሰለንም። እኛ ይሄ ዝም ብሎ በጎን የሰለጠና ሌላ የሚወር ዝም ብሎ ሰው ምንም እየመታ ንብረትም እየወረረ አሁን እኮ ንብረታችን እኮ ቆፍረን እኮ ነው የቀበር ነው ጥሬያችን። ለምን እስከ ጥሬያችን ይጫናል ብለን ፈርተን ነው። ልጆች ይዘን ምን ይዘን ምናልባች ብለን ነው ማለት ነው። ስለዚህ ሰራዊት የመጣው በመንግስት ተልእኮ ይዞ የመጣው ህዝብ የሚጨፈጭፍ አይደለም። ሰራዊት ማለት ይሄ መከላከያ ሰራዊት የሁላችን ወገን ነው። በህግ ማስከበር ዘመቻው አጥፊው ቡድን ተመንግሎ የመከላከያ ሰራዊት ትግራይን ሙሉ በሙሉ መቆጣጠሩ ትልቅ ረፍትን ይዞ ልመጥቷል ሲሉም ነዋሪዎቹ ይገልጻሉ። ጥሩ ሁኔታ ላይ እንዳለን በእርግጠኝነት መናገር እችላለሁ ማለት ነው። ምክንያቱም በቦታው ሁኜ የአይን ምስክር ስለሆንኩ አይ ዊትነስ ነኝ። በእድሜ እስከማውቀው ድረስ እንዲህ አይነት ሁኔታ ተሰምቶን አያውቅም። ለምን ሳይኮሎጂካሊ ከሰቀቀን አሁን ነጻ ሆነናል። ሰላም ፍትህና ነጻነትን የተጠማው የትግራይ ህዝብና ምድር እንደ ሁሉም የኢትዮጵያ ህዝብ ሊሆን ስለሚገባው የተሻለ ነገ ተስፋ ያደርጋል። ወጣት ምን ይፈልጋል? ስራ ይፈልጋል። እንዲህ ያለ ፍለጅ ይፈልጋል። ጦርነት እኮ አይፈልግም። ከጦርነት የሚገኘው ምንድን ነው? ውድመት እኮ ነው። ከጦርነት ሞት ይገኛል። ከዛ ከተረፍክ ደግሞ መሰንከል ነው። አካል ትጎላለሁ። ሌላ ጥቅም አለው እንዴ? የለውም ጥቅም ከለውም። አሁን ወጣት ምንድን ነው የሚፈልገው? ልማት ይፈልጋል። ስራ ይፈልጋል። ወደ ልማት እንዲገባ ልክ እንደ ሌሎች ህዝቦች በሰላም እንዲኖር ነው የሚፈልገው። ይሄ የሁሉም አድዋ ያለው ትግራይ ያለው ሰው ምኞት ነው። ይሄ ፍላጎቱ ትግራይ የመሰረተ ልማት ጥያቄዋ እንዲመለስላት፣ የውሃ ጥሟ ለሁልጊዜው እንዲቆርጥላት ትፈልጋለች። ወጣቶቿ በነጻነት የመሰላቸውን ሀሳብ እንዲያራምዱ፣ የሥራ ዕድል እንዲፈጠርላቸው ትግራይ ነገን በተሻለ ተስፋ ትጠብቃለች። ለዚህ ሁሉ ግን እኩልነትን እንደ ጭቆና የሚቆጥሩ የትግራይም የኢትዮጵያም ህዝብ ችግር የሆኑ የህወሓት የጥፋት ቡድኑ ፊት አውራሪዎች ሊያዙና የሚገባቸውን ቅጣት ሊያገኙ ይገባቸዋል።